እጅግ የተባረካችሁ የተወደዳችሁ የእግዚአብሔር ሕዝቦች በእያላችሁበት የእግዚአብሔር ጸጋና ሰላም ይድረሳችሁ። ዛሬ የጾምና የጸሎት ቀናችንን ለማጠቃለል almost 7 ቀናት ብቻ ናቸው የሚቀሩን። almost 33 ቀናት በእግዚአብሔር ፊት በቻልነው መጠን ሁሉ ቃሉን እያነበብን እያጠናን የእግዚአብሔርን ሐሳብ እያዳመጥን እግዚአብሔርን መንፈስ እየተከተልን ጌታችን ኢየሱስ ክርስቶስን እያገለገልነውና ፊቱን እየፈለግን እስካሁን ደርሰናል። በእነዚህ የመጨረሻ ጥቂት ቀናት በጣም ብዙ አድካሚ የሆነውን የጾምና የጸሎት ጉዞ ለማጠናቀቅ እየተቃረብን እንገኛለን። በዚህ ሁሉ ውስጥ እግዚአብሔር ኃይላችንን ሕይወታችንን ስጋችንን መንፈሳችንን እያደሰው እንዳለ አምናለሁ። በእያላችሁበት የእግዚአብሔር ጸጋ ይብዛላችሁ። ይህ የጸሎት ጊዜ በብዙ የኔን ሕይወት የቀየረ ብዙ አዳዲስ ራእዮች የተቀበልኩበት ጌታን ከቀደመው ይበልጥ ለማገልገል እግዚአብሔር ፊት ቃል የገባሁበት ንስሐም የገባሁበት የታደስኩበት ጊዜ ነው። ለአብዛኞቻችሁ እንዲሁ ይሆናል ብዬ ተስፋ አደርጋለሁ። ዛሬ ከ12ቱ ሐዋርያት ሁለቱን ይዤ ነው መቀርበው። እነዚህን ሁለቱን የመረጥኩበት ምክንያት በዘመናችን አንዱ ትልቁ የብዙ ሰዎች ጥያቄ የታዋቂነት የዝና ጥያቄ ነው። አለመታወቅን ዝና አልበኝነትን በጣም ብዙ ሰዎች የሚቸገሩበት የሚሰቃዩበት ጉዳይ ነው። በተለያየ ዘርፍ በአገልግሎት ዘርፍ በንግድ ዘርፍ በስፖርት ዘርፍ በፖለቲካው ዘርፍ ሰዎች እዩኝ እዩኝ እወቁኝ እወቁኝን በጣም የሚናፍቁበት ዘመን ነው። ጌታችን ኢየሱስ ክርስቶስ ካስተማረን አንዱ ነገር ምስጢራዊ አገልግሎት ራስን ዝቅ አድርጎ ማገልገል። ብዙ ጊዜ ተአምራትን ካደረገ በኋላ አትናገሩ አታውሩ አትግለጡት የሚለው ነገር ነበር። ከወንድሞቹ መካከል አንዱ ራሱ የመከረው ምክር ትዝ ይለናል በወንጌላት ውስጥ። ሰዎች ይህንን ባያዩና ባይሰሙና ባያውቁ ይሄ ሁሉ ተአምራት ምንድን ነው ጥቅሙ የሚል ምክር ሲመከር እንመለከታለን። ጄምስ እና ጁድ የምንላቸው ያዕቆብና ይሁዳ ሁለት ይሁዳዎች ሁለት ያዕቆቦች አሉ። ያዕቆብና ይሁዳ ሁለቱ የማይታወቁ ዝናቸው ታሪካቸው ምንም ያልተጻፈላቸው ሁለት ሐዋርያት አሉ። አንደኛውን ጄምስ ዘ ሌስ ወይም ታናሹ ያዕቆብ አንዳንድ ጊዜ ጄምስ ዘ አንኖን ይባላል ማንም የማያውቀው ያዕቆብ። አንደኛው ደግሞ ጁድ የምንለው ምናልባት የይሁዳ መልእክት የምትባለው አንትንሽዋን መጽሐፍ ዘ ኤፒስል ኦፍ ጁድ እሷ ነው የጻፈው ተብሎ የሚጠረጠረው ነው። ዛሬ የምናገረው ማንም ሰው ስለማያውቃችሁ ዝናም ታዋቂነትም ለሌላችሁ ለእናንተ ነው የምናገረው። ዝናም ታዋቂነትም ለማይናፍቃችሁ ለእናንተ ነው የምናገረው። ዝናና ታዋቂነት ናፍቃችሁ በዝናና ታዋቂነት ቦታ ህይወታችሁ ስማችሁ ነገራችሁ የተበለሸበሸባችሁ ስለእናንተ ነው የምናገረው። ስለ ስማችን ምን እናድርግ? ስለ ዝናችን ስለ ታዋቂነታችን ምን እናድርግ? በዚሁ መልክ ትሁት የሆነውን የእግዚአብሔርን መንፈስ እናዳምጣለን። ከመንፈስ ቅዱስ ባህሪዎችና ማንነቶች አንዱና ዋነኛው አለመታየት አለመገለጥ አለመታወቅ ነው። መንፈስ ማለት ራሱ የቃሉ ትርጓሜ ከላቲን ቃል spiritus ከሚለው የላቲን ቃል የመጣ ነው። spiritus ማለት የማይታወቅ ማንም የማያውቀው የማይታይ ማለት ነው። ወገኖቼ ሆይ የኛ ዓላማ መታየት ሳይሆን ማሳየት ነው። የኛ ተልኮ መታወቅ ሳይሆን ማሳወቅ ነው። የኛ ተልኮ መታወስ ሳይሆን ማስታወስ ነው። እኛ መታወቅ ሳይሆን መታወቅ ያለበትን ኢየሱስን ማሳወቅ። እኛ መታየት ሳይሆን መታየት ያለበትን ኢየሱስን ማሳየት።
እኛ መገለጥ ሳይሆን መገለጥ ያለበትን ኢየሱስን መግለጥ የሐዋርያነት ህይወት የሐዋርያነት ባህሪ የሐዋርያነት ተልኮ የሐዋርያነት መገለጥ የሐዋርያነት ታሪክ በቅዱሱ መጽሐፍ ላይ እንደዛ ነው የተጻፈው። ዛሬ በአለማችን ላይ የምናያቸው ብዙ ነገሮች ኢዩኝ ኢዩኝ ተከተሉኝ ተከተሉኝ ተመልከቱኝ ተመልከቱኝ የበዛበት አዳምጡኝ አዳምጡኝ የበዛበት ወጀብና አውሎ ንፋስ ሁከትና ግርግር ያለበት ዘመን ስለሆነ በጾምና በጸሎት በማስተዋል በእግዚአብሔር ፊት በመንቆይበትና በመንመረምርበት ጊዜ ከ12ቱ ሐዋርያት ማንንም የማያውቃቸው ግለሰቦች እንዳሉ እዚህ ቦታ እናቻለን። ስለዚህ ዛሬ ምን መለከተው ማንንም ስለማያውቃቸው ሁለት ሐዋርያት ነው። እነዚህ ሁለት ሐዋርያት ማንንም ታሪካቸውን አያውቅም በምንም ስማቸው ስብከታቸው ገድላቸው አልተገለጠም። ትንሽ በቤተክርስቲያን ታሪክ ውስጥ ከጥቂት ዘመናት በኋላ የተጠቀሱና የተጻፉ አንዋኗራቸው አገልግሎታቸው አሟሟታቸው የተጻፈ ነገር አለ። ከዛ በስተቀር አናቃቸው። ወገኖቼ ሆይ የወንጌል ተልኮ በዓለም ላይ ያሳኩ ያሉት በደንብ አዳምጡኝ ታዋቂዎችና ዝነኞች አይደሉም። ማንንም የማያውቃቸው ማንንም የማያስተውሳቸው ማንንም የማያደንቃቸው ማንንም የማያጨበጭብላቸው ማንንም ያልዘመረላቸው ያልዘከረላቸው ሰዎች የኢየሱስ ክርስቶስ የወንጌል አገልግሎት የጀርባ አጥንቶች ናቸው። ታዋቂ የምንላቸው የወንጌል አርበኛ የወንጌል ፊታውራሪ የወንጌል ግንባር ቀደም ሰዎች ናቸው የምንላቸው ተጽኗቸው በጣም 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 ጥቂት ነው። በተራራው በሸንተረሩ በሸለቆው በተራራው በከተማው በገጠሩ በቀበሌው በወረዳው በቤተሰብ ቤት ለቤት በግለሰብ ደረጃ ወንጌልን ያገለገሉ ያሉ በሚሊዮኖች የሚቆጠሩ ማንንም የማያውቃቸው ማንንም የማያጨበጭብላቸው ማንንም የማያደንቃቸው የወንጌል አርበኞች ዓለማችንን ሞልተውታል። ስለዚህ ዛሬ ታዋቂዎችን አድናቂዎችን ተደናቂዎችን ያሞገስን እነሱን እንዳንረሳቸው አደራላችኋለሁ። በማስ ሚዲያ ዘመነ መንግስት ውስጥ ነው ያለነው እና በዲጂታል ሚዲያ ዘመነ መንግስት ውስጥ ነው ያለነው። ስለዚህ ጥቂት ሰዎች የአየር ሞገዱን ተቆጣጥረውት ጥቂት ሰዎች ቨርቹዋል እና ዲጂታል የሚዲያ መድረኩን ተቆጣጥረውት እኛ ብቻ እኔ ብቻ የኔ ብቻ ብለው ያንን ካጣበቡት ወገኖቼ ሆይ የኛ አይን በነሱ ላይ የኛ አድናቆት ስለነሱ የኛ ወሬ ስለነሱ የኛ ጭብጨባ ስለነሱ ይሆንና በርካታ በገጠር ያሉ የወንጌል አገልጋዮችን እንረሳቸዋለን። ሲቦታ አንድ ነገር መናገር ፈልጋለሁ። እጅግ በጣም ሰፊውን የወንጌል አገልግሎት የሚያቀጭጩ ታዋቂ ነን የሚሉ አገልጋዮች ናቸው። የኢየሱስ ክርስቶስ የወንጌል መስፋፋት ጠላቶች ዝነኛ አገልጋዮች ናቸው። የተጠራ ነው ዝና አልባ አገልጋዮች ለመሆን ነው። ስማችን እንዲረሳ ታሪካችን እንዲረሳ ታዋቂነታችን እንዲረሳ እሱ እንዲታወቅ እሱ እንዲዘከር እሱ እንዲመለክ እሱ እንዲደነቅ የማድረግ ተልኮ ነው ያለን። ትንሽ ሰዎች እኔንና እናንተን ማድነቅ ከጀመሩ ማጨብጨብ ከጀመሩ መዘከር ከጀመሩ ፎቶአችንን ደረታቸው ላይ ለጥፈው መዞር ከጀመሩ እየዬ ማለት አለብን ጓዳ ገብተን ማልቀስ መደንገጥ አለብን። የኔ ዓላማ የናንተ ዓላማ መረሳት መሆን አለበት። ቢያነሱን እንኳን በድካማችን ያንሱን ቢያነሱን እንኳን በጥፋታችን ያንሱን ቢያነሱን እንኳን በአጥያታችን ያንሱን በጽድቃችን
በውለታችን በታማኝነታችን በታዋቂነታችን ሰዎች እኛን ማንሳት ከጀመሩ ስማችንን ፕሮፋይላቸው ታሪካችንን ታሪካቸው ዝናችንን ደረታቸው ላይ የሚለጥፉ ከሆነ አጥፍተናል በድለናል ንስሐ መግባት አለብን። እነዚህ ያዕቆብና ይሁዳ ሁለቱ ታናናሽ ሐዋርያት የዚህ ተምሳሌቶች ናቸው። እስቲ ስለነሱ ትንሽ ልንገራችሁ። በማቴዎስ ወንጌል ምዕራፍ 10 ላይ የሐዋርያትን የስም ዝርዝር እንመለከታለን። በማቴዎስ ወንጌል ምዕራፍ 10 ላይ የሐዋርያትን ስም ዝርዝር የ12ቱም ሐዋርያት ስም ይህ ነው ይላል። መጀመሪያ ጴጥሮስ የተባለው ስምዖን፣ ወንድሙ እንድሪያስ፣ የዘብዲዮስ ልጆች ያዕቆብና ወንድሙ ዮሐንስ፣ ፊልጶስና በርጠሎሜዎስ፣ ቶማስም ቀራጩ ማቴዎስም፣ የኤልፊዮስ ልጅ ያዕቆብ፣ ቲያዲዮስም የተባለው ልብዲዮስ፣ ቀናኒው ሲሞን፣ ደግሞም አሳልፎ የሰጠው አስቆሮቱ ይሁዳ። በዚህ ውስጥ ማንም ሰው የማያውቃቸው የኤልፊዮስ ልጅ ያዕቆብ፣ ታዲዮስም፣ ታዲዮስና ያዕቆብ ወይም ደግሞ ያዕቆብና ይሁዳ። ታዲዮስ የሚለው ታዲዮስ ወይም ጁድ፣ ሁለቱ ስሞች ኤክስቼንጅ የሚደራረጉ ናቸው። ስለ ታዲዮስም ስለ አልፊዮስ ልጅ ያዕቆብም የምናቃቸው የተጻፈ ነገር ምንም ነገር የለም። ስማቸውን የምናገኘው በአራቱ ቦታዎች አራት ቦታ ነው የተጻፈው፤ ማቴዎስ 10 ላይ፣ ማርቆስ 3 ላይ፣ ሉቃስ 6 ላይ እና የሐዋርያት ሥራ ምዕራፍ 1 ላይ። በእነዚህ አራት ቦታዎች ስም ዝርዝራቸው ተጽፏል፣ በስም ዝርዝር ውስጥ ገብተዋል። ሌላ ታሪክ ግን የላቸውም። ሲሰብኩ፣ ሲፈውሱ፣ ሲዘምሩ፣ ሲጸልዩ፣ ሲያስተምሩ፣ ሲገስጹ፣ ሲመሩ፣ ሲመክሩ ምንም ነገር አናይም። ምንም ስለ እነሱ የተጻፈ አንዳች ታሪክ የለም። አገልግለዋል በሚገባ፣ ጌታን ተከትለዋል በሚገባ፣ ነገር ግን ስለ እነሱ የምናውቀው ነገር የለም። ወገኖቼ ሆይ ታዋቂነትና ዝናን ምን እናርጋቸው? ስለ እሱ ትንሽ ዛሬ እናገራለሁ። በአራቱም የሐዋርያት የስም ዝርዝር ውስጥ አሉ ማለት ምን ማለት ነው? እነዚህ ሰዎች በአራቱም የስም ዝርዝር ውስጥ አሉ ማለት እነዚህ ሰዎች ትርጉሙ አምስት ትላልቅ ትርጉም አለው። አንደኛ፣ ከናዝሬቱ ኢየሱስ ክርስቶስ ጋር ግንኙነትና አንድነት ነበራቸው ማለት ነው። ታላቁ የሰው ልጅ እድል the greatest privilege of humanity ታላቁ የሰው ልጅ ክብር ኢየሱስ ክርስቶስን ማወቁና በኢየሱስ ክርስቶስ መታወቁ ነው። ደግሜ ልበለው፣ ፍጹም ታላቅ የመጨረሻ የክብር ጥግ የሰው ልጅ ሊያገኘው የሚችለው የክብር ጥግና ዳርቻ ምንድን ነው ብላችሁ ከጠየቃችሁኝ፣ በኢየሱስ ክርስቶስ መታወቅና እርሱን ማወቅ ነው። እነዚህ ሰዎች ኢየሱስ ክርስቶስን ያውቁታል፣ ኢየሱስ ክርስቶስም ያውቃቸዋል። በስም ዝርዝር ውስጥ አሉ ማለት የመጀመሪያ ትርጉሙ እሱ ነው። በስም ዝርዝር ውስጥ አሉ ማለት ሁለተኛ ትርጉሙ፣ እነዚህ ሰዎች ኢየሱስ ክርስቶስ በምድር ላይ በነበረባቸው 3 ዓመታት ክርስቶስ ኢየሱስን በዝምታ፣ በድምፅ አልባነት፣ በታጋሽነት፣ በትጋት የተከተሉት ናቸው። ኢየሱስን የተከተለ የሚጮህ እልል የሚል ድምፅ የሚያሰማ ብቻ አይደለም፣ በዝምታ ኢየሱስ ክርስቶስን የሚያገለግሉት በርካቶች ናቸው። እጅግ በጣም የምወዳቸውና የማከብራቸው አንድ ፕሮፌሰር ነበሩኝ። እኚህ ፕሮፌሰር ስማቸው ፕሮፌሰር እዝራ ገብረ መድህን ይባላሉ። ፕሮፌሰር እዝራ ገብረ መድህን ቄስም ናቸው፣ ፕሮፌሰርም ናቸው። በኡፕሳላ ዩኒቨርሲቲ ውስጥ ያስተምራሉ። ፓትሪስቲክ ቴዎሎጂ የሚባል የአባቶች ቴዎሎጂን በሚገባ ያጠኑ ሰው ናቸው።
የአባቶችን የቤተ ክርስቲያን አባቶችን ታሪክ ያጠኑና የተመረመሩ ሰው ናቸው። ፕሮፌሰር እዝራ ገብረመድን። ፕሮፌሰር እዝራ ገብረመድን በጣም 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 ምደሰትባቸው ነገሮች በርካታ ነገሮች አሉ። አንድ ቀን አርብ ከሰዓት በኋላ አዲስ አበባ ላይ የዛሬ 23 ወይም 24 ዓመት በፊት አንድ ነገር አወሩኝ። ከአባቴም ጋር ይተዋወቃሉ። አባቴንም ጠየቁኝ። እንዴት ናቸው አሉኝ። ነገርኳቸው። አቶ ደስታ ደና ናቸው ወይ? ደና ናቸው። ዛከባቢ ያሉትን የጥንት አባቶችን ጠየቁኝ። እነሱ አሉኝ ድምጻቸው የማይሰማ ወንጌልን በአደራ ያገለገሉ ለወንጌል የተንከራተቱ የታሰሩ የተገረፉ ያነቡና የደሙ የቆሰሉና ዋጋ የከፈሉ በስቃይ ጌታ ኢየሱስ ክርስቶስን የሰበኩ በዝምታ ጌታን የተከተሉ ሰዎች ናቸው አሉኝ። የማልረሳው ቃል እንደዚህ አሉኝ። They are the quiet ones in the land. በዝምታ ጌታን ያገለገሉ ወገኖቼ ሆይ በጩኸት በእልልታ በጭብጨባ በአደባባይ በመድረክ በስታዲየም ግርግር የፈጠርንባቸው ዘመናት አሉ። ከልብ በእውነት በትጋት በትትና በቁርጠኝነት ኢየሱስ ክርስቶስን በዝምታ የምንከተልባቸው ዘመናትም ያስፈልጉናል። በተደጋጋሚ መጽሐፍ ቅዱስ ዝም በሉ ይላል። ዝም በሉ። አሁን ተራው የእግዚአብሔር ነው። አሁን እግዚአብሔር ይናገር። አሁን እግዚአብሔር ይስራ። አሁን እግዚአብሔር ይገለጥ። አሁን እግዚአብሔር ይምራ። አሁን እግዚአብሔር ይምከር። አሁን እግዚአብሔር ይታይ። እናንተ ምድር ሁሉ በእግዚአብሔር ፊት ዝም በሉ። ታዲዮስ እና ያዕቆብ ጄምስ እና ጁድ they are the quiet pair ዝም ያሉ ሰዎች ናቸው። ዝም ብለው የተከተሉ ናቸው። ሌላው በሐዋርያት የስም ዝርዝር ውስጥ አሉ ማለት የተማሩ ናቸው። አብዛኛውን ጊዜያቸውን ለመናገር፣ ለመሮጥ፣ ለመታየት፣ ለመገለጥ፣ ግርግር ለማለት ሳይሆን ለማጥናት፣ ለማንበብ፣ ለመስማት፣ ለማሰላሰል፣ ለማስተዋል ጊዜ የወሰዱ ናቸው። እግዚአብሔር ዝም ብለን እንድንማር ይፈልጋል። አሰቃየ ነው፣ አስቸገር ነው። በችኩልነት፣ በስግብግብነት፣ በጩኸት፣ በግርግር፣ በችኮላ፣ በግፊያ፣ በንጥቂያ፣ በንትርክ፣ በጭቅጭቅ፣ በትዕቢት አስቸገር ነው እግዚአብሔርን። ታዲዮስና ያዕቆብ ጄምስ እና ጁድ የምንላቸው ግን እነዚህ ሶስቱንም አመታት ዝም ብለው ይማሩ ነበር፣ ያጠኑ ነበር፣ ያነቡ ነበር፣ ያዳምጡ ነበር፣ ያሰላስሉ ነበር። አንዳንድ ሰዎች በማደርጋቸው አገልግሎቶች ውስጥ ማደንቃቸው ምደነቅባቸው ሰዎች አሉ። በርካቶች በተለይ አንዳንድ አሜሪካኖች እዚህ ሳስተውላቸው ትንሽ የተማሩትን ይጽፋሉ። ከዛም በኋላ አንድ ነገር ይነግሩኛል። አንድ ሞዳት ቃል አለኝ። I want to take this with me. I want to take some time and digest it ይላሉ። Digest ማድረግ ማመንጀግ የሚባለው ነገር አለ። ሳርን ሲግጥ ላም ቀኑ ሙሉ የቻለውን ይግጥ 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 ይግጥና ውስጡ አስቀምጦ ማታ የእረፍት ጊዜውን ሲወስድ ወይም ጥላ ስር ሲያገኝ ይቀመጥና ያንን መልሶ ያወጣው ያመነዥገዋል። ዳይጀስት ያደርገዋል። ዳይጀስት ማመንዠግ፣ እንክት አድርጎ ማድቀቅ፣ ከባህሪያችን ጋር፣ ከአመለካከታችን ጋር፣ ከሰውነታችን ጋር፣ ከደም ስራችን ጋር፣ ከስጋችን ጋር እንዲደባለቅ ማድረግ፣ የሰማነው በእምነትና በእውቀት ከኛ ጋር እስካልተቀላቀለ ድረስ አይጠቅመንም። ለፍርድ ነው የሚሆንብን። ታዲዮስና ያዕቆብ ስራቸው ምንድን ነበር? በስም ዝርዝሩ ውስጥ መማር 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 መማር
ቃሉን መማር ቃሉን ማጥናት ቃሉን መከተል አራተኛው ያዕቆብና ታዲዮስ ወይም ደግሞ ጄምስ ኢን ጁድ የምንላቸው አራተኛው ያደረጉት ነገር ምንድነው ከሐዋርያዊ ማህበረሰብ ጋራ ህብረት ነበራቸው fellowship with the apostolic community ከማህበሩ ውስጥ አልጠፉ እዛው ናቸው ያዕቆብና ዮሐንስ ስልጣን ፈልገው ረብሻ ቢያስነሱ ጴጥሮስ በተራራ ላይ እዚው ይበቃናል አንወርድም ተዋቸው እነዛን ቢልም ይሁዳ ሁልጊዜ የገንዘብ ነገር ያዘ ነገር የቆረቆረ ቢውልም ቶማስ አላምንም ቢልም ፊልጶስ ፈላስፋ ቢሆንም ናትናኤል ተጠራጣሪ ቢሆንም ረብሻ አንስቴብል ሆነ ግርግር ያለበት ቡድን ቢሆንም ያዕቆብና ታዲዮስ ግን ዘም ብለው በአካልነት በማህበርተኛነት በወዳጅነት በአባልነት በፍቅርነት በታማኝነት የቡድኑ አካላት ነበሩ። አንዳንድ ሰዎች በጣም ይገርሙኛል። እኔ በባህሪዬ ይላሉ ዲያነት ነገር አይስማማኝም ስለዚህ ጥዬ መሄድ ነው የምፈልገው እንደ አንበጣ ከአንድ ቸርች ወደ ሌላ ቸርች ወደ ሌላ ቸርች ወደ ሌላ ቸርች እየዘለሉ የሚውሉ ብዙ ናቸው። ቸርች ሃፐርስ እንላቸዋለን። ቸርች ሃፐርስ ግራስ ሃፐርስ አይደለም አንበጣ ግራስ ሃፐር ማለት ከዚች አንድ ቅጠል ይቀነጥብና እዛ ደሞ ዘሎ ሌላ ይቀነጥባል እዛ ደሞ ግራስ ሃፐር ይባላል። ቸርች ሃፐርስ አሉ። ቸርች ሃፐርስ ከዚች እዛች ይዘላሉ ከዛ እዛ ይዘላሉ ከዛ እዛ ይዘላሉ ሲቀያይሩ ፓስተር ሲቀያይሩ ቸርች ሲቀያይሩ በቃ ማህበር ሲቀያይሩ አባልነት ሲቀያይሩ አካልነት ሲቀያይሩ ነው የሚውሉት። ኖ መረጋጋት እዛም ስትሄድ ኃጢያተኛ እዛም ስትሄድ ኃጢያተኛ እዛም ስትሄድ ኃጢያተኛ እዛም ስትሄድ ኃጢያተኛ እዚም የወደቀ እዛም የወደቀ እዛም የተሳሳተ እዛም የተሳሳተ ሰው ነው የምታገኘው። ስለዚህ ሌሎችን እየዞርክ ከመበከልና ከማበላሸት እዚው ቁጭ ብሎ እግዚአብሔርን መጠበቅ እግዚአብሔርን መታገስ ያለንን ኮንትሪቢዩት ማድረግ መስጠት መለገስ እግዚአብሔርን በታማኝነት በእውነት በትህትና በትጋት ከምንም በላይ ደግሞ በእርጋታ እኔን የሚያውቀኝ በእርጋታ ይቀመጣል እንደሚል እዚ የእርጋታና የመረጋጋት ህይወት የነበራቸው ሰዎች ናቸው። መጨረሻ እነዚህ ጁድን ጄምስ የምንላቸው ያዕቆብና ታዲዮስ አምስተኛው ባህሪ የህይወታቸውና ያገልግሎታቸው ባህሪ በመንፈስ ቅዱስ ያገለገሉ እንደሆኑ ባህሪያት 1 ምዕራፍ 1 ቁጥር 13 ላይ ባለው የህይወታቸው ምስክርነት እንመለከታለን። ምን ማለት ነው? ባህሪያት 1 ምዕራፍ 13 ላይ ሌላ የሐዋርያትን የስም ዝርዝር እንመለከታለን። ባህሪያት መጽሐፍ ምዕራፍ 1 ቁጥር 13 የሐዋርያት ሥራ ምዕራፍ 1 ቁጥር 13 በገቡም ጊዜ ወደ ሚኖሩበት ሰገነት ወጡ። እነማን? ጴጥሮስ፣ ዮሐንስ፣ ያዕቆብ፣ እንድርያስ፣ ፊልጶስ፣ ቶማስ፣ በርጠለሜዎስ፣ ማቴዎስ ይልና የኤልፊዮስ ልጅ ያዕቆብ፣ ቀናተኛ የሚባለው ስምዖን፣ ያዕቆብም ልጅ ይሁዳ። ስለዚህ እነዚህ የያዕቆብም ልጅ ይሁዳና የአልፊዮስ ልጅ ያዕቆብ ቀናተኛው ስምዖን በርጠለሜዎስ እያለ ስም ዝርዝራቸውን የሚጠቅሳቸው እነዚህ ሁሉ ምንድናቸው? የሐዋርያት ማህበረሰብ እንላቸዋለን። The apostolic community በዲሳይፕልሺፕ ውስጥ በደቀ መዝሙርነት ውስጥ ጌታን በእርጋታ በትጋት በዝምታ በጭምተኝነት በትህትና በታማኝነት በትጋት እያገለገሉ የመጡ ስለሆነ ጌታችን ኢየሱስ ክርስቶስ ሊያርግ በተዘጋጀና ካረገ በኋላ የመጀመሪያው የሐዋርያት ማህበረሰብ ስብሰባ ላይ የተገኙ የማህበሩ አካላት ናቸው። የዛ ማህበር አካል ደግሞ እኔ እናንተ ነን። ዛሬ we are part of the apostolic community የተላከው community ነን።
እያክላ ቶራ ማሻ ተልኮ ያለው ኮሚኒቲ የዳነ ኮሚኒቲ የተማረ ኮሚኒቲ የተፈወሰ ኮሚኒቲ የተቀባ ኮሚኒቲ የተመረጠ ኮሚኒቲ የተዘጋጀ ኮሚኒቲ አንተና እኔ ነን በናዝሬቱ በኢየሱስ ክርስቶስም እኛ ነን። የኮሚኒቲ ምን ሆነ? በሐዋርያት ሥራ ምዕራፍ 1 ላይ እንደዚህ ከተሰበሰበ በኋላ ሐዋርያት ሥራ ምዕራፍ 2 ላይ በመንፈስ ቅዱስ ተሞላ ግጥም አድርጎ ሞላው መንፈስ ቅዱስ እየክራንዳላላላባሻ በመንፈስ ቅዱስ ተሞላ filled with the holy spirit በመንፈስ ቅዱስ ግጥም አድርጎ ከተሞላ በኋላ እነዚህ The rest is history. ማገልገል ጀመሩ። በዓለም ዙሪያ መውጣት ጀመሩ። ጌታ ኢየሱስ ክርስቶስን ማምለክ ጀመሩ። የማይታወቁ እግዚአብሔር ብቻ የሚያቃቸው አገልጋዮች ዛሬ በዓለማችን ላይ አሉ። የማይታወቁ ታዲዮስና ያዕቆብ ማንንም የማያቃቸው ዝናቸው በዓለም ላይ ያልወጣ ዛሬ ኢንዲያ ውስጥ አፍሪካ ውስጥ አሜሪካ ውስጥ አረብ ሀገር ውስጥ ኢትዮጵያ ውስጥ አሉ። በደቡብ ኢትዮጵያ በሰሜን ኢትዮጵያ በምዕራብ ኢትዮጵያ በምስራቅ ኢትዮጵያ ቴሌቪዥን ላይ አይተናቸው አናቅ መጽሔት ላይ አይተናቸው አናቅ ጋዜጣ ላይ አይተናቸው አናቅ ስታዲየም ላይ ሰብከው አያውቁ አውሮፕላን ላይ ወጥተው አያውቁ። ነገር ግን 40 ቸርች 40 ቁጥ 40 ምእመን 50 ምእመን 100 150 200 ይዘው እሁድ በር ከፍተው ሰብከው ጸልየው አጥምቀው አቁርበው አጋብተው አስተማው ሲሞት ቀብረው አጽናንተው የሚያገለግሉ እረኞች ወንጌላውያን አሉ። በገጠሩ በከተማው የማናቃቸው በ200 300 ብር ቤተሰባቸውን ያስተዳደሩ ልጆቻቸውን በትልቅ ስቃይ እያገለገሉ ያሉ 200 300 400 500 ሺህ የሚሆኑ አገልጋዮች አሉ። የምናቃቸውን 1 2 3 4 የምንላቸውን የመድረክ ተዋናያን ታዋቂና ዝነኛ የኢየሱስ ክርስቶስን ዝና የሰረቁ የወንጌልን ዝና የሰረቁ የመንፈስ ቅዱስን ዝና የሰረቁ የመጽሐፍ ቅዱስን ዝና ያዘባረቁትን እነሱን አገልጋይ ይያልን ያወቅን እነዛን የምንረሳበት ዘመን አይደለም። የኢየሱስ ክርስቶስ የወንጌሉ አገልግሎት የጀርባ አጥንት የሚታወቁት አይደሉም የማይታወቁት ናቸው። በዲዴሳ በረሃ በጋምቤላ ቃጠሎ በሶማሌ አደባባዮችና መድረኮች ከኦሮሚያ ሰሜን እስከ ምዕራብ በአማራዎች መካከል በአማራ ክልል መካከል በትግራይ ክልል መካከል በተለያየ የሃይማኖተኞች ስደትና መናቆር በድንጋይ ውርወራና በእሳት ቃጠሎ በእስራትና በእንግልት የኢየሱስ ክርስቶስን ወንጌል ሌትና ቀን የሚያገለግሉ እነዛ ማንንም የማያውቃቸው ታማኝ አገልጋዮች እነሱን ነው የሚወክሉት። እነዚህ ጄምስን ጁድ እነሱን ነው የሚወክሉት ማንንም የማያውቃቸው። አንድ ታሪክ ልንገራችሁና ልጨርስ። ይህ ታሪክ የተከሰተው የዛሬ 99 ዓመት ነው። ሴፕቴምበር 1921 ዓመተ ምህረት በፈረንሳይ አገር ውስጥ አራት ማንነታቸው የማይታወቅ የአሜሪካን ወታደሮች በጋራ ከተቀበሩበት መቃብር ውስጥ አጥንታቸው ወጣ። ስማቸውን የሚያውቅ የለም፣ ታሪካቸውን የሚያውቅ የለም፣ ትውልድ ሰፈራቸውን የሚያውቅ የለም፣ ማንነታቸውን የሚያውቅ የለም። አራት የአሜሪካን ወታደሮች መቃብራቸው ተቆፍሮ ወጣ። የነዚህ መቃብር ከወጣ በኋላ ቀብራቸው ወደ ዩናይትድ ስቴትስ ሬሳቸው እንዲመጣ ሲደረግ የአሜሪካን ኮንግረስ ማርች 4 ቀን 1921
የማይታወቀው የአሜሪካን ወታደር መቃብር ብሎ ወሰነ። The unknown tomb of the American soldier. ስሙ የለም ጀነራል ከሌ ኮሎኔል ከሌ መቶ አለቃ ከሌ ወይም ደግሞ 50 አለቃ 10 አለቃ ተራ ወታደር ከሌ የምትለው የለም። አጥንቱና አጽሙ ብቻ አለች። ነገር ግን ለአገሩ የወደቀ የአሜሪካን ወታደር the unknown soldier ይባላል። የማይታወቀው ወታደር ለሱ የቀብር ቦታ ተዘጋጀለት። እስቲ ፎቶግራፉን ላሳያችሁ። ይህን ይመስላል ፎቶግራፉ። ይህ የቀብር ቦታ ይሄኛው የአሜሪካ የማንም የማያውቀው የአሜሪካን ወታደር ነው። The unknown soldier. እነዚህ ወታደሮች 365 ቀናት ክረምት ሆነ በጋ winter ሆነ summer በረዶ ሆነ ፀሐይ ጭጋግ ሆነ ዝናብ እየተፈራረቁ በቀን 24 ሰዓት በአመት 365 ቀናት ይህንን የመቃብር ቦታ ይጠብቁታል ይንከባከቡታል። ይህ መቃብር ቦታ ከፍ ባለው የአሜሪካን የዋሽንግተን ዲሲ ተራራ ላይ ቁጭ ብሏል። በርካቶች ይጎበኙታል። በርካቶች እየተመላለሱ ያዩታል። ጎብኚዎች በየጊዜው እየመጡ ይህንን የቀብር ቦታ ይመለከቱታል። ይህንን ልናየው እንችላለን ጎብኚዎች ሲያዩት። እንደዚህ ይላል እዚህ ጋር የተጻፈው ጽሑፍ። He rests in honored glory, an American soldier known but to God. He rests ማለት በዚህ ቦታ አርፎ ያለው በታላቅ ክብርና ግርማ ሞገስ የአሜሪካን ወታደር እግዚአብሔር ብቻ የሚያውቀው ይላል። እግዚአብሔር ብቻ የሚያውቀው አገልግሎታችንን እግዚአብሔር ብቻ ይወቀው። ስማችንን እግዚአብሔር ብቻ ይወቀው። ታሪካችንን እግዚአብሔር ብቻ ይወቀው። ገድላችንን ስራችንን እግዚአብሔር ብቻ ይወቀው። ሰው እንዲያውቅልን መንከራተትና መልፋት ከንቱነት ነው። አላዋቂነት ነው። ሰነፍነት ነው። He rests በዚህ ቦታ አርፏል። In honored glory በታላቅ ክብርና ግርማ ሞገስ An American soldier የአሜሪካን ወታደር Known but to God እግዚአብሔር ብቻ የሚያውቀው። ወገኔ ሆይ በምትሰራው ስራ በምታገለግለው አገልግሎት እግዚአብሔር ብቻ እንዲያውቅህ እግዚአብሔር ብቻ እንዲያውቅህ እግዚአብሔር ብቻ እንዲያይህ እያደረክ እንድታገለግል አደራ እላችኋለሁ። እግዚአብሔር ብቻ በጣም ይቅርታ። በዚህ በአሜሪካን ታሪክ ውስጥ በ1921 ማርች ላይ ተወስኖ ኖቨምበር 9/1921 ላይ ይሄ መቃብር መጥቶ እዚህ ተሰራ። 1921 ኖቨምበር 9 መጥቶ ያ the unknown የሚባለው የሬሳ ሳጥን አንድ የሬሳ ሳጥን መጥቶ በአሜሪካን ኮንግረስ ሮተንዳ ታላቁ በረንዳ ላይ ከተቀመጠ በኋላ ወደ 90,000 ህዝብ ነው በሰልፍ መጥቶ ክብር የሰጠው። እናመሰግናለን። ስምህን አናቅም፣ መልክህን አናቅም፣ ፎቶህን የለህንም፣ ማዕረግህን አናቅም። ነገር ግን ለሀገራችን የተሰዋ የሀገራችን ሰራዊት አባል ነህ፣ ስለዚህ እናከብርሃለን አሉት። ወገኖቼ ሆይ ይህንን ታላቅ የአሜሪካን ታሪክ አምጥተው በእንደዚህ በደመቀ አበባ አከበሩት። ይህ ወታደር እንደዚህ ያሉ ወታደሮች 3-4-5 ሙሉ ደሞዝ ተከፍሏቸው 365 ቀን 24 ሰዓት ሙሉ እየተፈራረቁ ውርጭ፣ ዝናብ፣ በረዶ፣ መብረቅ፣ ጎርፍ፣ የፈለገ ነገር ቢመጣ ሳይለዩ ሀገሪቱ በሕይወት እስካለች ድረስ እንዲህ አይነት እንክብካቤ፣ ክብርና ጥበቃ እንዲደረግለት ተወስኖ ይህ መቃብር ይጠበቃል። ከፕሬዝደንቶች መቃብር የበለጠ ከፊልም አክተሮች ከቢሊዮነሮች
ካብታሞች ከታላላቅ ያገር መሪዎች ሁሉ የበለጠ ብቸኛው እንክብካቤና ጥበቃ የሚደረግለት መቃብር የትኛው ነው? The tomb of the unknown soldier. ማንም የማያውቀው ወታደር የቀብር ቦታ። ወገኔ በመድር ላይ ሳለ ዝና ፍለጋ ታዋቂነትን ፍለጋ ተረባርበ ተሯሩጠ ተላልጠ ተጋግጠ ተጣልተ እድሜና ትፍጭ ከሚያውቁህ ባያውቁህ ይሻላል ከሚያደንቁህ ባያደንቁህ ይሻላል ከሚያጨበጭቡልህ ባያጨበጭቡልህ ይሻላል በጭንቅላታቸው ተሸክመው ከሚዞሩ በደረታቸው ላይ ፎቶውን ለጥፈው ከሚዞሩ ባያውቁህ ባይለጥፉልህ ይሻላል ባንተ ፈንታ እሱ ይታወቅ ባንተ ፈንታ እሱ ይግነን ባንተ ፈንታ እሱ ይመለክ ባንተ ፈንታ እሱ ይፈራ ባንተ ፈንታ ለርሱ ይሰገድ ያዕቆብና ጁድ ታዲዮስና የአልፊዮስ ልጅ ያዕቆብ ማንንም የማያውቃቸው የኛ ዕውቀት ታዋቂነትና ዝና የሌላቸው አገልጋዮች አምባሳደሮች ናቸው ማንንም የማያውቃችሁ ዛሬ በኢትዮጵያ ተራራና ሸንተረር በገጠርና በከተማ ውጪ የምታገለግሉ መኪና የሌላችሁ ብስክሌት የሌላችሁ ሞተር ሳይክል የሌላችሁ ሱፍ የሌላችሁ ከረባት የሌላችሁ ትላልቅ ህንጻ የሌላችሁ ትላልቅ ቢሮ የሌላችሁ እናንተ በከተማውና በገጠሩ መጽሐፍ ቅዱሳችሁን ታቅፋችሁ ባዶ ሆዳችሁን ቆሎና ውሃ እየበላችሁ የምታገለግሉ ወንድሞቼ ጌታ ኢየሱስ ክርስቶስ ከእናንተ ጋር ነው። ጌታ ኢየሱስ ክርስቶስ ታሪካችሁን ያውቃል። አንድ ቀን ዛሬ በየአደባባዩ ከሚዘመርላችሁና ከሚዘፈንላችሁ ከሚገጠምላችሁና ከሚነበብላችሁ ሁሉ የበለጠ የእናንተ ታሪክ እንደዚህ የማይታወቁ የአሜሪካን ወታደር በምድር ላይ እንደተከበረ የእናንተ ስም በዘላለም መዝገብ ላይ ይቀመጣል። እናንተ ሰው የማያመሰግናችሁ ደብዳቤ ያልተጻፈላችሁ ደሞዝ ያልተጨመረላችሁ ቀለብ ያልተሰፈረላችሁ እናንተ ያልተሸለማችሁ ያልተመሰገናችሁ እናንተ አገልግሎታችሁን ቀጥሉ ስብከታችሁን ቀጥሉ ምስክርነታችሁን ቀጥሉ በጓዳ ቀጥሉ በአደባባይ ቀጥሉ እናንተ አገልግሎታችሁን ቀጥሉ በዚህ የተጨበጨበላቸው በዚህ የተሸለሙ ሽልማታቸውንና ዋጋቸውን በመድር ላይ ተቀብለዋል አለ ጌታ እንቢበል በመድር ላይ አትቀበል ቢወራ ድካምህ ይወራ ቢወራ ስተትህ ይወራ ቢወራ አለማወቅህ ይወራ ቢወራ ከሃዲነትህ ይወራ ዝና መልካምነት ደግነት ብሩክነት ታዋቂነት ክብርነት አሸናፊነት የይሁዳ አንበሳ የኢየሱስ ይወራለት ያ ከተወራለት በቃ ያ ከተዘመረልህ በቃ ሌላው ከንቱ አላፊ አቧራ ምድራዊ ነው ማንንም የማያውቀው እግዚአብሔር ብቻ የሚያውቀው ጄምስ ኤንድ ጁድ የነጻ ያደርገናል እንድናገለግለው እግዚአብሔር ይርዳን ያለምንም በርደን ያለምንም ፍራቻ ያለምንም ስጋት አገልግሎታችንን እንቀጥል ጌታ ኢየሱስ በዚህ ቃል እንደባረካችሁ ተስፋ አደርጋለሁ የሚቀሩን አስደናቂ ሐዋርያት አሉ እነርሱን በሚቀጥሉት 7 ቀናት እንቀጥላለን በተለይ ደግሞ ከጳጉሜ 1 እስከ ጳጉሜ 5 የመጨረሻዎቹን 5 ቀናት ልዩ የሆነ ሰማያዊ መልእክት የምንቀበልበት ስለሆነ ኤግዛክትሊ ሁሉ ጊዜ በአሜሪካን ሰዓት አቆጣጠር ከሰዓት በኋላ 2 PM ላይ የሚመጣውን የአምስቱን ቀን መልእክቶች እንዳያመልጣችሁ ማታ ማታ በአፋን ኦሮሞ ከ8 PM ጀምሮ የአምስቱን ቀን ፕሮግራም እንዳያመልጣችሁ ተዘጋጁ እኛም ተዘጋጅተናል ኢቫንጀሊካል ቲቪ ሞአ ቲቪ ተዘጋጅቷል ዩቲዩብ ፌስቡክ ትዊተር ሶሻል ሚዲያ ሁሉ ተዘጋጅቷል መልእክትን ወደ እናንተ ለማድረስ ከእግዚአብሔር የተቀበልነውን እኛ ሬዲ ነን እናንተም በርቱ በጸሎታችን ከኛ ጋር አሁኑ በመጨረሻው ሰዓት ውጊያው ኃያል ነች ኢየሱስ ክርስቶስ ግን አሸናፊ ነው ጌታ ኢየሱስ ይባርካችሁ በጣም ወዳችኋለሁ በሚቀጥለው ፕሮግራም እስክንገናኝ ደና ሰንብቱልኝ አሜን